ሰላም ጤና ስጥልኝ ውድ ዩቲብ ቻናል የተከታታዮች እንደምን አላችሁ እግዚአብሔር ይመስገን ሰላም ነኝ የእናንተም ሰላም በያላችሁበት ይብዛልኝ ዛሬ ደግሞ ሌላ ቪዲዮ እየመጥች ያለውኝ ስለ አንዳንድ ነገሮች እንድናወራ ማለት ነው አዲስ ከሆናችሁ ሰብስክራይብ በማድረግ ብታበረታቱኝ ደስ ይለኛል በመልካም ፈቃደኝነት በቀና ልብ ማለት ነው ከዚያ በተረፈ ያው ዛሬ የመጣወትኝ አንድ ቪዲዮ ለቅቄ ነበረ ብዙዎቻችሁ ኮሜንት እያነበኩ ነበር ደስ ይላል ያው የሚያዝናና ኮሜንት አለ የሚያበረታታ ደስ የሚል ጥያቄዎች አሉ የተለያዩ ማለት ነው እና እነሱን አስመልክቼ ነው ዛሬ ቪዲዮ ለመስራት የመጣወት ማለት ነው በመጀመሪያ ደረጃ ያው እቃ ማሟላት እቃ መሟላትን ከትዳር ጋር ማያያዝ ነገር ነው ያየሁትኝ እኔ እቃ መሟላት በራሴ ነው ኦረዲ ትዳርም ላይ ገና አልጀመርኩኝም እና ያው ብዙዎቻችሁ ምን አይነት የታደለው እንድነው የሚገባው አይነት ነገር ኮሜንት አይቻለሁ እኔ እንደዚ አይነት አመለካከት የለኝም ለእናንተም በዚሁ መናገር ስለምፈልግ ማለት ነው የመጣውትኝ በማንም ላይ ምርኩዝ ባንሆን ደስ ይለኛል እኔ በራሴ አመለካከትም ለእናንተም እንደህት ምነግረው ማለት ነው ምክንያቱም እኔም ስደት ነበርኩኝ የስደትን ህይወት አቀዋለው ከስደት በኋላ በተለይ አንደኛችሁን አረብ ሀገር ሄዳችሁ ለረጅም አመታት ስትሰሩ ቆይታችሁ አገር ቤት ስትመጡ ስለሚያጋጥሟችሁ ነገሮች እና ስላሉ ነገሮችን በዚሁ ተናገሪ ማለፍ ስለምፈልግ ማለት ነው እና የኔ ራስ ያቆም ኦሬዲ ቤት አለው እግዚአብሔር መስገን በዚህ አጋጣሚ ቤት ቅርጽ ምን አይነት ነው ላላችሁኝ ኤልሸፕ ነው ኤልሸፕ ብዬ አስባለሁ ትልቅ ሳሎን አለው ከጎን ደግሞ ሶስት ክፍሎች አሉት መኝታ ክፍል ዋና መኝታ ክፍል መካከለኛ መኝታ ክፍል ና አንድ ክችን ያለበት ማለት ነው እንደዚህ አይነት ቤት ነው ኔ ቤት እና ያው የቤት እቃ ለማሟላት ግዴታ ትዳር መያዝ አለብን ብዬ አላምንም እኔ በራሴ ማለት ነው በራሴ ነው ስኬታማ መሆን የምፈልገው ትዳር ማለት ያው መታደል ነው እንደገና ደግሞ ትዳርም ደግሞ እንደዚሁ በረከት ነው ነገር ግን በአሁን ሰዓት አሁን ባለው ሌቭል አሁን ባለው ስታንዳርድ ስናገር ትዳር እንደ እድል ነው ማለት የምችላለሁ ምክንያቱም ብዙዎች እያለቀሱት ስለማይ ማለት ነው የብዙዎች ስቃይ ስለማይ በተለይ በተለይ አረብ ሀገራት ያለ እህቶች እጅግ በጣም እንጎዳለን በዚህ አረብ ገር ያለ ነው እኔ ማለት በራሴም ስለማቀው ህይወቱን በሰዎችም ስለማየው አረብ ሀገር ሄዳ እንደምትሰራ ሴት አዛኝ የለም ሩህሩህ የለም ጠንካራ የለም ቤተሰቦቿን የምትረዳ ቤተሰቦቿን የምትንከባከብ ህይወቷን አሳልፋ ለሰዎች የምትሰጥ ማናት ቢሉኝ የአረብ ሀገር ሴት ናት ነው የምለው እኔ በራሴ ማለት ነው የምለውም ሳይሆን ነው ደግሞ ነገር ግን ሰዎች ለእኛ ያላቸው አመለካከት ለእኛ የሚሰጡን ግምት አለ ያ ነገር በጣም ያናድተኛል እስቲ ላሁን እያንዳንዱ ሰው አረብ ሲኖር ብዙም ማለት ይቻላል እህት ወንድም አለው የገዛህቶቻችን ወንድሞቻችን እኛ ረባግር ሆነን እንዴት እንደምንከባከባቸው ምን ያክል መስዋዕት እንደምንከፍልላቸው እነሱ ራሳቸው በደንብ ጠንቀቀ ያውቁታል ድካማችንንም እንነግራቸዋለን የሚያጋጥሙንንም ፈተናዎች እንነግራችኋለን ያንም በደንብ ያውቁታል ሁሉም የየራሱ ና ወንድም አለው የየራሱ የሆነ ፋሚሊ ያለው ነገር ግን የአረባ ገር ጥርዝ እያለ ነው ስሞን የሚያጠፋው ሁሉም ተነስቶ ማለት ነው የአረብ ሀገር ገረድ የአረብ ሀገር ሽንት ቤት አጣቢ የኮ ጠንካራነት ነው ሰው እጅግር ሰቶት እግዚአብሔር ሰርተህ ወተህ ወርደህ ብላ ብሎታል አይደል ያንን እግዚአብሔር ያዘዘውን ተጠቅሞ ከሰራ ማንኛውንም አይነት ስራ ሰው ባገሩ ላይ መስራት ሳይችል ሲቀር ይህን ያክል ሀገር አቋርጠን በማናቀው ቋንቋ በማናቀው ሀገር በዚያ በረሃ በዛ ላይ ደግሞ የቤት ሰራተኝነት በቤት ሰራተኝነት ሲቀጥል ደግሞ ስቲል ምግብ እየበላን ራሱ ያንን የበላነው ምግብ ወደ አፋችን መጉረት ስንጀምር ይህን ስራ ስሩ ተብለን ምግባችንን ትተን ያንን ስራ ሄደን የምንጨርስ ሰዎች ነን እኛ ማለት ማለት ነው እንደገና ደግሞ ከዚህ ያለ ሙሉ ነገራችንን ላይፋችንን ጥለን የምንሄደው በተለይ ለሴቶች ለእኛ ለሴቶች ማለት ነው ለሴት ልጅ እያንዳንዷ ደቂቃና ሰከንድ ዋጋ አላት ለመውለድ ገደባ አላት ትዳር ለመያዝ ገደባ እንደገና እዚህ ጋር ደግሞ ሂዳ ሌላ ነገሯ አንትታ ህይወትን እየኖረች ነው ያለችው ያንን ሁሉ መስዋዕትነት እየከፈለች ለእህቶቿ ለወንድሞቿ ለቤተሰቦቿ ብላ እየነፋች ማለት ያንን ፓርት በደንብ ስለማቀው ማለት ነው ገና ደሞ ሳይደርስ ገና ደሞ ሳይመጣ ከወደ ችግሮች ተደርድረ ይጠብቁናል የእህቶቻችን የወንድሞቻችን የፋሚሊዎቻችን የእናት አባቶቻችን የእናትና የአባትን ሁለት ምንም ብናደርግ ከፍለልን ጨርሰው አንችልም ይሄ የማይካድ እውነት ነው ነገር ግን እንደ ሁኔታ ነው እየተናገርኩ ማለት ነው እና ያንን መስዋዕት እየከፈልን ሰዎች ስለኛ ያላቸው አመለካከታለ እዚህ ጋር በተለይ እዛ እየሰራን እያለን አናቀውም አይሰማንም እንለፋለን እንወጣለን እንወርዳለን እናገኛለን ነገር ግን ከዚያ እዚህ ከመጣን በኋላ ሰዎች ለኛላቸው ያላቸው አመለካከት እኔ ልንገራችሁ ማለት ሁለት ሺ አስርም መጥቼ ነበር ለረፍት ወደ አረብ ሀገር ሄድኩት ሁለት ሺ አምስት ላይ ነው ሁለት ሺ አስር ለረፍት በእርግጥ እንደ ራሴ ቤት ሰዎች ሳነሳ ሳስብ በቅርብ ያላችሁ ሰዎች ታቋቸዋላችሁ ብዬ አስባለሁ እጅግ በጣም ሊመሰገኑ የሚገቡ እናትና አባት እህትና ወንድም ናቸው ያሉኝ እግዚአብሔር መስገን እጅግ በጣም ደስተኛ ነኝ በዚህ ቦታውን የገዙልኝ እነሱ ናቸው ቤቱ ባአባት የስም ነው ቤቱንም ደግሞ እየሰሩልኝ በጣም ብዙ መስዋዕትነት ከፍለው እዚህ ያደረሱኝ እግዚአብሔር መስገን እነሱ ናቸው ግን በዙሪያ ካሉት ከምሰማቸው በአይኔ ካዩኋቸው ነገሮች አንጻር ነው ይህን እየተናገርኩ ያለሁት ማለት ነው እና እዛ ሆነን አረብ ሀገር ሆነን ስንሰራ ኦረድ ደመወዛችን ይመጣል ያለ እረፍት እንሰራለን ያብርኛ ጋር ይደርሳል የአብርኛ ጋር ከደረሰ በኋላ ለእኛ ከልብስ ስንገዛ ከልብስ ልብስ መርጠን የረከሰውን ከጫማ የረከሰውን ከስልክ የረከሰውን እንደዚህ እንደዚህ አድርገን እዚህ ጋ ግን በእኛ ምክንያት የሚኖሩ ሰዎች ግን ከኛ የተሻለ ላይፍ አላቸው ነጋቸውንም እያሳመሩ ዛሬ ላይም ጥሩ ላይፍ እየኖር ነው እኛ ግን እንደ ሻማ እየቀለጥን ያለ ነው ግን ያም ሆኖ እዚህ ስመጣ አሁን እኔ ካየኋቸው ነገሮች ማለት ነው ከረባ ሀገር የመጣች ሴት ለትዳራት ሆኑም ብሎ የሚያስብ ሰው አለ ማን ነው ውስጥ እውነት ለመናገር እንደ አረብ ሀገር ሴት ጠንካራ መችም ይህን ስናገር በቃ ላይፉን እየኖራችሁ ያላችሁ ሰዎች ታቁታላችሁ ምክንያቱም የምናልፋቸው ውጣ ውረዶች የምንቋቋማቸው ነገሮች ምን ያክል ፈታኝ እንደሆኑ ስለምናቅ ማለት ነው እስቲ አንዲት ልጅ እኮ አረብ ሀገር ለረጅም ዓመታት ስትኖር ሰርታ ኢትዮጵያ መታ ወደ ትዳር ህይወት ስትገባ ካሳለፈችው ላይፍ አንጻር እራሱ በቃ በህይወቷ ላይ በትዳሯ ላይ የሚያሳድሩበት በጣም ብዙ ተጽዕኖች አሉ እዛ ጋር ጉልበቷንም ጥፍጥፍ አርጋ እየጨረሰች ነው ያለችው ገንዘቧን ጊዜዋን ብዙ ነገሯን እየጨረሰች ነው ያለችው እዚህ ከመጣች በኋላ ደግሞ ሰዎች ለእኛ ያላችሁን አመለካከት ሳይ በብዙ ነገር ነው የምንጎዳው እስኪ አንዲት አረብ ሀገር የሄደች ሴት ኢትዮጵያዊ ናት ሰው ናት እንደ ማንኛውም ሰው የተፈጠረች አረብ ሀገር ሄዳ የማታቀው ሀገር በማታቀው ቋንቋ በዚያ በረሃ ውስጥ ሆና እንደገና ደግሞ የእነሱን ጸባይ ባህሪያቸውን ሁሉ ነገር ተቋቁማ ሰርታ ማግኘቷ ምንድን ነው ለእሷ የተለየ አመለካከት ሰዎች እንድኖራቸው የሚያደርገው እኔ አሁንም ያልተመለሰልኝ ጥያቄ ማለት ነው ሌላው እዛ ለረጅም አመታት ሰርተን ኢትዮጵያ መተን ሀገራችን ብለን ናፍቀን ቤተሰቦቻችን ብለን ናፍቀን መተን ልክ መኖር ስንጀምር ወይም ደግሞ ልክ ወዳው እንደደረስን ሰዎች እኛን የሚጠብቁበት መንገድ አለ ወደ ትዳር ራሱ ስመለስ ከስንት አንድ በቃ እንደ እድል ያልኩትም ለዛ ነው እንደ እድል ከስንት አንድ በትክክለኛ የፍቅር መንገድ ተገብቶ ትዳር ተመስርቶ ልጆች ተወልዶ ደስተኛ ላይፍ የሚኖርበት አጋጣሚ አለ። የብዙዎቹን በቃ ከመቶ ማለት ይቻላል ሀያ ፐርሰንት ላይ ራሱ አስቀምጨው ስናገር ግን አላት ብሎ ነው ማንም ሰው መጥቶ እናንተን የሚፈልጋችሁ ማለት ነው እዚህ ላይ መታችሁ ስታዩት አላት ብሎ ነው ወደኛ የሚቀርቡት ከዛ በኋላ ልክ ገብተው አንዳንድ ወንዶች በቃ ለሴቶች ፈተና ለመሆን የተፈጠሩ እስከሚመስለን ድረስ የህይወታችንን ምስቅልቅል እስከ ጣሪያ ድረስ ገለባብጠውት ከህይወታችን ይወጣሉ እኛ ግን ሴቶች ነንና ሁሉም ነገር እኛ ጋር ይቀራል ጸጸቱም ጉስቁልናውም ብዙ መጥፎ ነገሮች እኛ ጋር ይቀራሉ በአእምሮችን ተቀርጸው ነገን በፍርሃት እንድንኖር ነጋችን ምንድን ነው የሚለው እንድጨልምብን እንድንጨነቅ በጭንቀት በፍርሃት ውስጥ እንድንኖር ያደርጉናል ለዚህ አሁን እንደ መፍትሄ ብዬ የምናገረው አንደኛ ከዚያ ስንመጣ በማስተዋል ነገሮችን ለማድረግ ብንሞክር ሙስሊም የምንሁን ክርስቲያን የምንሁን በሃይማኖታችን ብንጸልይ ምንጊዜም ቢሆን ደግሞ እናትና አባቶቻችን በማንኛውም አመለካከት ውስጥ ቢሆን እንኳን የእኛም መጥፎ ነገር አይፈልጉም ልጆቻቸው ጥሩ ደረጃ ላይ እንድደርሱላቸው ይፈልጋሉ ና ቀረብ ብለን ቤተሰቦቻችንን ብናማክር ከውጭ ጓደኛ ይልቅ እህቶቻችን ወንድሞቻችን ጋቀርበን ሚስጥር ብናወራ እኔ አሁን እንደዛ ነው ማደርገው ረዲ በማንኛውም ፈተና ውስጥ እንኳን ብሆን ሚስጥረኞች ሚስጥር የማውረውም የማማክረውም ከእህቶች ጋር ከእናቴና ከአባቴ ጋር ነው እና እንደዚህ አድርገን የህይወታችንን ነገር ቀድመን በደንብ ብናየው በቃ ስንመጣ ሁሉም ሰው ብድ ነው የሚልልን ከዛ ከስደት ተመልሰን እዚህ ስንመጣ ምንድን ነው አንደኛ ቤት ውስጥ ስለምንቆይ ይዛ የሰውነታችን ሁኔታ አለ ሁለተኛ ደግሞ እንደነገርኳችሁ በቃ አላት ተብሎ ስለሚታሰብ በዚን ሰዓተኛ ግራ እንጋባለን ትክክለኛ ፍቅር ያለው ለእኔ ማነው ነው ለእኔ ትክክለኛ አመለካከት ያለው የሚለውን ራሱ ማወቅ እስከምንቸገር ድረስ ግን እንጋባለን በዚህ ሁኔታ ላይ ማለት ነው እና እዚህ ነገር ላይ ከስድስት ስንመጣ እና ቶሎ ብለን የማይነት የማይሆን ህይወት ላይ ከመግባታችን በፊት ነገሮችን በማስተዋል በማስተዋል እንድንመለከት ላለሁኝ እህታዊ ምክሬ ነው ይህጅ ስላየሁት እኔ ተጎድቼ ችግር ደርሶብኝ አደለም ነገር ግን የተጎዱትን ስላየሁ ነው አሁን ሁሉም ሰው የሚያደርገው ምንድን ነው አረብ ከሄደ በኋላ ማንኛውም ሰው ቤት ይሰራል ከተማም ይሁን ገጠርም ይሁን ቆንጆ ቤት ይሁንም መጥፎ ቤት ይሁንም ቤት ይሰራል ቦታ ገዝቶ ማለት ነው ትርፍ ነገራችን ልትሆን የምትችለው ያችናት ከዛ ከመጣም በኋላ ግን መሆን የለበትም እንደ ልፋታችን ማለት ነው ዛሬ ከዚያ ምጥተው ዝሀረቅ ሸጠው እየኖሩ ያሉ ልጆች አሉ ተመልክቱ አሁን ከባድ ነው ካለፍ ነው ነገር አንጻር እንደዛ መሆን አለበትም አረቄ መሸጥ ስራ ነው ጥሩ ነው ግን ራሳችንን በዛ በዛ ልክ እስከምንወርድ ድረስ ራሳችንን ባንገድለው አረቄ መሸጡም ስራ ሆኖ እያለ ያንን እንኳን ለማድረግ ወረት አተው እጥፍጥፍ እጃቸውን ጥፍ አድርገው ቤተሰብ ጋር የተቀመጡ ሰዎች እናያለን እንደገና ደግሞ በቃን ብለን ከተመለስም በኋላ ስዴት እንፈልገን ራሱ መሄድ ራሱ እየፈለግን እድሉን የማናገኝበት አጋጣሚ ራሱ ይፈጠራል ማለት ነው እና ለዚህ እያንዳንዳችሁ ሃይላይት ስናገር አንደኛ እዛ ሰርተን ስናገኝ የምናገኘውን ገንዘብ እረፍት መውጣትን በተመለከተ ራሱ ብናይ ማለት ነው ረፍት ስንወጣ ውጫችን ከታክሲ ይጀምራል ለምንደሆነ ባላቅም ደግሞ እዛ ሰርተን የምናገኘው ብር በረከት አለው ብያል ምን ማለት ነው እና ከታክሲ ጀምራል ታክሲ በትንሹ ሀምሳ ሪያል ብታወጡ እንደ ሳውድ ስናገር ማለት ነው ሀምሳ ሪያል ለአንድ መሄጃ ለመመለሻ እንደዛው እዛ ስንሄድ ደግሞ ሰዎች ጋር ስንገናኝ የምናደርጋቸው የተለያዩ ነገሮች አሉ እንደዛ እያለን ስንሄድ ብራችን እየቀነሰ እየቀነሰ ይሄዳል ራሳችሁን ጭምት አድርጉ ለራሳችሁ ጊዜ አትስጡ እያልኩ አደለም ነገር ግን ነገሮችን በማስተዋል ብናደርጋቸው ከዚያ በተረፈ ደግሞ ሌላኛው ረፍት በወጣን ቁጥር ልብስ መግዛት ላይ ጫማ መግዛት ላይ ፎክስ ባናደርግ ምክንያቱም እዛ በውድ እንኳን የሚንገዛቸው ልብሶችና ጫማዎች ሀገር ቤት መተን ስንጠቀምባቸው ከሀገራችን ሁኔታ በቃ አይሄዱም ምን ራሴ ስላየት ማለት ነው በውድ የገዛሁት ጫማ ሁለት ቀን ሶስት ቀን ከሄድኩበት በኋላ መላጥ ይጀምራል የሆነ ነገሩ እና ለዘ ሳይሆን ለነዘዚህ ነገሮች ሳይሆን ለወጣንለት አላማ ብንተጋና ከግብ እና ድርስ አላማችንን ደስ ይለኛል እንደኔ ማለት ነው እና አየ ያለ ያላግባቡ ውጭም ብትከላከሉ ኦሬዲ ይሁን ኮተታ ኮተቶችን እስቲል ላይ ራሱ በተመለከተ እዚህ ሁሉም ነገር አለ አሁን ምንድን ነው። እዚህ ያለው እቃ ኳሊቲው የወረደ ነው እንላለን እዚ ያለው እቃ ደግሞ ኳሊቲው የተሻለ ነው አዎ በተለይ ኤሌክትሮኒክስ እቃዎች ኳሊቲያቸው እዛ የተሻለ ነው ነገር ግን መሄድ አለብን ብየማስበው ከሀገራችን ሁኔታ አንጻር ቢሆን አሁን ግዴታ አንድ ፍሪጅ ለመግዛት እዚህ እያለ እዚህ መግዛት እየቻለን እዛ ብዙ ብር አውተን ገዝተን ያንን ፍሪጅ ልከን እዛ የኪሎ አለ የመግዣ አለ እዚህ ሲመጣ ደግሞ የቀረጣ ትራንስፖርት ራሱ በጣም ከባድ ነው ለአንድ ማለት ከኤርፖርት ስንወርድ ሻንጣችንን ሻንጣ ነው የሚችለው ለአንድ ጉዞ ቤት ለመድረሻ ብቻ እኔ ቅርብ የሚባል ቦታ ነው የወረድኩት ከኤርፖርት ሶስት መቶ የከፈልኩት ማለት ነው እና እነዚህ ነገሮች ስላለሁን እቃ ሲሆን ደግሞ በጣም ሀርድ ነው እና እቃ ማግበስበስ ላይ ሳይሆን ብራችንን አላማ ላይ ብናውለው እንደ መውጣታችን ማለት ነው እና ይህንን ብናደርግ ሌላ ደግሞ ብር በባንክ ከምናስቀምጥ ጥሩ ጥሩ እና ህጋዊ የሆኑ ለምሳሌ መኖሪያ ቤታችንን ከሰራን ባዶ ቦታ ሁለት ሶስት ቦታ ገዝተን ብናስቀምጠው ዛሬ ላይ የነበረው ነገ በጥፍ ነው የሚጨምረው የዋጋ ክሽበት ማለት ነው የቅርታያ ጉንፋን ስላዘኝ ነው እና ያ ነገር ስላለ ያንን ነገር በአግባቡ ብንጠቀምበት ብራችን ከሚቀመጥ በሁለት 200 ሽብር ቦታ ብንገዛ አንድ ዓመት ሁለት ዓመት ቆይቶ አራት ቶ ሽብር አምስት00 ሽብር ይሸጥልናል ያ ማለት ቢያንስ እዚህ መተን እጃችን ላይ እንኳን ብር በአጋጣሚ ቢያልቅብን ያንን ባዶ ቦታ የገዛ ነው ሸጠን ስራ መጀመር እንችላለን ማለት ነው አንጎዳም እና ይህንን ብናደርግ እኔ ህታዊ ምክሬ ነው አሁንም ቢሆን አስተውለን አስበን ነገሮችን አገናዝበን ሰዎች እንደሚሉን ሰዎች እንደሚያስቡን ሳይሆን እንደራሳችን ፐርፌክት በቃ ምክንያቱም እኛ እኛ ከሌሎች በምን እናንሳለን እኛ ከሌሎች በምን እንለያለን እኛም ሰዎች ነን ከሌሎች ልቅ እንደውም ጠንካራ ነን አሜሪካ ሀገር ብትሄዱ አውሮፓ ሀገራት ብትሄዱ ሁሉም እኮ ማለት ሽንት ቤት አጥቦ የሚኖር ሰው አለ ሱፐርማርኬት ውስጥ በሽያጭ የሚቀጠር ሰው አለ መሬት ወልውሎ የሚኖር ሰው አለ ሁሉም ስራ የተለያየ ነው ግን እኛ ምንድነው ልዩነቱ አረብ ሀገር ስንሄድ ያለ ትምህርት ደረጃ እንሄዳለን ምናልባት ያ ሊሆን ይችላል ግን ደግሞ በቃ የምንሰራው ስራ ከዚያም በላይ ነው ሁሌም ቢሆን ለሰዎች ሳይሆን ለራሳችን ጠንካሮች ሆነን አላማችንን ከግብ እናድርስ ነ የምለው ያው ይሄን ኖር የጀመርኩት በቤት እቃ ስች ነው የቤት እቃን በተመለከተ ደግሞ እንደኔ ምክሬ ስንመጣ እናሟላለን ብንል ፕሮግራማችንንም አለማችንንም ያዛባብናል አንድ ሁለተኛ ደግሞ ዛሬ የነበረ የቃሽያጭ ሽያጭ ነገ ነው የሚጨምረው ኑሮውን ስናየው ከዚያ አንጻር ይልቅ እኔ በምንዛሬ እያሰብኩት ማለት ነው በምንዛሬ ሳስበው ከዚ ይልቅ እዚህ ርካሽ ነው ኢትዮጵያ ግን ልዩነቱ ምንድን ነው ብዙ ብርጃችን ላይ ይዘን ቶሎ ነው የሚያልቀው አይበረከትም ብሩ ለምን ግሽበት ስላለ ማለት ነው ዋጋ ግሽበት ግን እስቲ ማንኛውንም እቃው አይታችሁት ሽያጩን እዛ ስንት ነው ስንት ነው ብላችሁ ልክ በምን ዛሬ ካልኩሌት ስታደርጉት እዚህ ይቀንሳል የእያንዳንዱ እቃ ሽያጭ ማለት ነው እና ይሄ ነገር ስላለ ይሄንን ወደ ኢትዮጵያ ከመምጣታችሁ በፊት አሁን ላይ ቃ የሚሰራው አገራችን ያው በፊት ከነበረበት ያው ያው በተለያየ ነገር ትንሽ ከፍ ከፍ እያለ ይሄድ ነው ያለው እንደ በፊቱ አይደለም በሁሉም ወረዳዎች ላይ ማለት ይቻላል የእንጨት ስራዎች አሉ የኤሌክትሮኒክ ስራዎች አሉ ሁሉም ስራዎች ተጀምረዋል ማለት ይቻላል የምትፈልጓቸውን ለምሳሌ አሁን ከቡፌ ከምግብ ጠረምጴዛ አልጋ እንግዲህ እንደ ፍላጎታችሁ ማለት ነው እና ሶፋ እነዚህ ነገሮች አሉ እነዚያን አሁን እናንተ የምትፈልጉትንና ደስ የሚላችሁን ዲዛይን መርጣችሁ ከጉግል ላይ ሊሆን ይችላል ከፌስቡክ ላይ ቴሌግራምም ላይ እንደዚሁ ማግኘት ይቻላል መርጣችሁ ቤተሰብ ጋር ኮንታክት በማድረግ ፕሮግራማችሁ እንዳይዛባባችሁ እዛ ያላችሁ ብታሟሉ ለእናንተ እጅግ በጣም ብዙ ነገር ይቀልላችኋል ለዚህ ስትመጡ በብዙ ነገር አትቸገሩ ነገሮች ተስተካክለው ስለሚጠብቋቸው ማለት ነው እኔያሁም መጋረጃ አራት ብር ነው የገዛሁት በባለፈ ቪዲዮ ስቀርጽ አላስገባሁትም ነበር ፍራሹ ራሱ አራት ሺህ ብር ያልጋ ፍራሽ ማለት እነዚህ ራሱ ከፍ ከፍ ያሉ ዋጋዎች ናቸው አሁን የዛን ሰዓት ገዛሁት ሶስት ወሩ ነው ከገዛሁኝ አሁን ነገር ላይ ብትሄዱ በዛ ዋጋ አታገኙትም ና እንደዛ አርጋችሁ ፕሮግራም እንዳይዛባባችሁ ውድነቱ እንዳይጨምርባችሁ መችም ሁሌም ቢሆን የሰው ተስፋው እግዚአብሔር ነው አምላኩን ተስፋ አድርጎ ደግሞ እኖራለሁ ብሎ ማሰባል ና እነዚህ ነገሮች ከመምጣታችሁ በፊት የሚያስፈልጓችሁን ነገሮች ግን ኦርደር አርጋችሁ ገስታችሁ ወደ ሀገራችሁ ብትመለሱ ለእናንተ ነገሮች ይቀሉላችኋል ማለት ነው ሌላ ደግሞ ያው ግን ያለ ነገር ባይሆን ማለት ከምንኖርበት ቦታ አንጻር ምንም ነገር ስናሰራ ከምንኖርበት ቦታ አንጻር የሚሄድ እቃ አድርገን ነገሮችን ኦርደር አድርገን ወደ ሀገራችን ብንመለስ ይቀልንላል ማለት ነው ይህንን ይመስላል ያው እንግድ በስ ተነስቸነኝ ቪዲዮ እየሰራ ያለሁትኝ በመጠኑም ቢሆን በምክር የተጠቀሙበታላችሁ ብዬ አስባለሁኝ ራሳችሁም ፐርፌክት አድርጉ በርቱ ጠንክሩ እንደኛ ጠንካራ የለም እንደኛም ጉበዝ የለም ምክንያቱም ላይፉን ጥልቅ ብለን ስለምናየው ማለት ነው ከምንም በላይ በቃ እዚህ መታችሁ ራሳችሁን ጸጸት ውስጥ ከምትከቱ ይልቅ አሁን ያላችሁበትን ጊዜ ተጠቀሙ የቅርቤ ሰዎች አይደሉም በርቀት የማያቸው በሶሻል ሚዲያ እናንተ እንደምታዩት እኔ የማያቸው አሁን አንዶር ሰርተን ጃዛ ቤት ረፍት ቤት ሄዶ ሽሻ እየተጨሰ እየተጨፈረ ምናምን ምናምን የሚባለው ነገር አያለሁኝ እኔ የዛ በፍጹም በቃ በዛ ላይ ምን አይነት ኮሜንት ራሱ መስጠት እንዳለብኝ አላስብ የነዛ ሰዎች መጨረሻቸው ላይ እብደት ስለሆነ ማለት ነው የወጣ ነው ለስራ ነው ከቤተሰቦቻችን ከሀገራችን ተለይተን ይሄድ ነው ከምንም በላይ ደግሞ ለእኛ ለሴቶች በቃ ጊዜያችንን እየገደልን ያለው ማለት ነው እየሰራን ቢሆን ጊዜያችን እየተጠቀምን ነው ግን እንደዛ ከሆነ ደግሞ ጊዜያችንን እየገደልን እስኪ እኔ አረብ ሀገር ላይ የሚደረግን ጋብቻ ራሱ አልደግፍም በትክክለኛው መንገድ የሆነ ቢሆን ደስ ይል ነበር ማለት በትክክለኛው መንገድ መረዳዳት መተሳሰብ ያለበት ተሰርቶ የሚለወጥበት ምናምን ቢሆን ደስ ይላል ግን እንደ ብዙ እንደማየው ከሆነ እንደምሰማ ከሆነ ያንን ራሱ አልደግፍም ስለዚህ ጊዜያችንን በአግባቡ ተጠቅመን ወደ ሀገራችን ለመመለስ ስንሞክር እዚያም እያለን ደግሞ ያለችንን እያንዳንዷን ጊዜ ለራሳችን መስዋዕት እየከፈልን እንደሆነ እያሰብን ፍሬያማ ስራዎችን እንስራ ነው የምለው አመሰግናለሁኝ ያው ምን ጊዜም ጥያቄዎች ሲኖሩ እንደዚህ እያመቻቸው መለሳለሁ በሌላ ቪዲዮ እስከምንገናኝ ድረስ ጀርሰን ብቱልኝ